سبسكرايب لبوتيو لبوتيو جزاك الله خير. Buna dal fontiggero, buna gana ma per nulla in terra. Buna ciolulle, buna ciolulle vertani, tagalla ci buna ciolulle male. Invece ti va a legno da cararbo san, desicio, sinina, giavano, diciamo. Alaikum salam, rahmatullahi ta'ala, barakatta'ala. Ullachum, assalamu alaikum. ورحمة الله تعالى وبركاته تعالى أبدي يا رتوين توين توين إني الله يي سبحانه وتعالى تقلستو نستي ونت بدام إني لما أبردي يالكونو إني وتبدي إني ولايش القردرسو بتعملو أمي أمو يمرينو ملاتشو إني ويس يمتاهوت مجمري وملكتين أستلال فيه ولاتشو بدو أجو نتاسوينو دو أم فلقو صبرون الله سبحانه وتعالى عندي ستين معلم الله تعالى صبر كال ستة ምንም ነገር መቻል ስለሚከብድ ማለት ነው ፈሶብሩን ጀሚል ነው ተባለ ወአለይኩም ሰላም ወራህመቱላሂ ተዓላ ወበረካቱ ተዓላ አይ ቡናይን ይፈላ ነው ምንላ ኩልም የሚደርሱ ነገሮች በጣም እየከበዱ ናቸው እና አጠራርጌ መልእክት ለማስተላለፍ ነው የሻሃዳ እህት ወንድሞቼ የሌላም ሃይማኖት ተከታዮች ትኖራላችሁ ምክንያቱም አንዳንድ መሴጆች እየደረሱኝ ነው አንድ መነግራችሁ ነገር የመጀመሪያው እህቶቼ ወንድሞቼ በህይወታችን እኔና እናንተ የዘነጋነው ነገር ቢኖር እያንዳንዱ ቀን አላሁ ረቡል ዒዛ እንድንኖር የሚያደርገን እሱን ሱብሃነሁ ወተዓላ እንድናመልክ ነው ይቅርታ እንድንጠይቀው እድል እየተሰጠን ነው ይሄ ኡነታው ነው ፌክቱ እየኖርን ያለ ነው ለዚህ ነው ምንቀሰቀሰው ከዛ በኋላ ነው ቤታችን ኑሯችን ልጆቻችን ትዳራችን ስራችን ሁሉ ነገር አላሁ ተዓላን ሱብሃነሁ ወተዓላ ካመለክን በኋላ ነው ብዙዎቻችን ዘንግተን ያለ ነው ማለት ነው ሶ የመጀመሪያው ነገር የኛ ኤግዚስት እዚች ሀገር ላይ የኛ ኤግዚስት አላህን ሱብሃነሁ ወተዓላ ለማምለክ ነው وما خلقت الجن والانس الا ليعبدون من نورو ديناችን لديناችን ከሆነ የሰው ልጅ ምንም አይነን ነገር ቢደርስበት ምንንም አይነን ነገር በህይወቱ ያልፋል ይተዋል ሁላችንም አጥፊና ተሳሳቾች ነን ከሰው ጋር ስትጣሉ በህይወታችሁም ትጣሉበት አጋጣሚ ይኖራል ስትጣሉ አፉ በለኝ ትላላችሁ ተበድላችሁም አፉ ይቅርታ አርጉልኝ ብላችሁ ትላላችሁ ተበድላችሁም ማለት ከአላህ ለማግኘት ሱብሃነሁ ወተዓላ ዲን ጋር ግን ሲመጣ ቀይ መስመር የሚባል ነገር አለ አንድ ሰው ሰውን የሚችለው የሚያልፈው አብሮ የሚኖረው የሚተዳደረው የሚዋደደው የሚተዛዘነው በሃይማኖት አንድ ስለሆነ አይደለም በሃይማኖት ቢለያይም በሰውኛነት አላህ ሱብሃነሁ ወተዓላ ወለቀد كرمنا بني آدم አለ በሰው ልጅ በአፈጣጠራችን አንድ ስለሆነ ሱብሃነሁ ወተዓላም ስላልከለከለን ነው አሁን ምንድነው ሁላችንም ልንገነዘበው የሚገባው ነገር ስላለ ነው ያ ምን ሄድበት ቦታ አለን የሆነ ቀይ መስመር አለ ከዛ በኋላ የሰው ልጅ ማለፍ አይችልም እዛ ጋር ሲደርስ ህይወቱን ቢሰዋ ማለት ነው ምክንያቱም መሴጆች እየደረሱኝ ነው እኔ አንድ ነገር መነግራችሁ የሌላ ሃይማኖት ተከታዮች ወገኖቼ አከብራችኋለሁ ማከብራችሁ ታቆኛላችሁ እስከዛሬም ትምርቴንም ቲክቶክም ላይ እዚም ላይ ተሰማላችሁ አንድም ቀን ሰውን ነግቼ አላቀም አንድም ነግራችሁ ነገር ቢኖር ሃይማኖት ማለት የመጨረሻ የሰው ልጅ የመጀመሪያ መኖርያው ነው ሃይማኖት ማለት ሃይማኖት ጋር ሲመጣ ሁላችንም ነገርን የሚበርድበት ነው ማሰብ ያለብን እኔው ነኝ የተመጣሁት እኔው ነኝ ችግር የደረሰብኝ የኔው ላይ
ዲኔ ላይ ነብዬ ላይ ሰለላሁ ተዓላ ዐለይሂ ወሰለም። ያ ሆኖ ሳለ ግን የአንዱን ህመም እየተቆሰቆሰ ነው፣ አሁን እየባሰ እየተቆሰቆሰ ነው ያለው። አንድ ሰው ሲያጠፋ ራሱ ወጥቶ ጥፋቱን አውቆ ሰውን ይቅርታ ይጠይቃል። አሁን ግን የባስ እያነደዱ ያሉ ሰዎች አሉ። ይሄ ደግሞ ብዙ ችግሮችን ያመጣል። እኔ ሁሌ እላችኋለሁኝ፣ አንድን ነገር ስንሰራ አላሁ ሱብሓነሁ ወተዓላ ይወደዋል ይጠላዋል ብለን እንስራ እላችኋለሁ አይደል? የእህት ወንድሞች፣ የሻሃዳ እህት ወንድሞች፣ የሰራኋቸው ስራዎቼ በሙሉ ከመጣሁ ጀምሮ ተቀምጠዋል። አልሐምዱሊላህ ረብል ዓለሚን። አላሁ ተዓላ ዘንድ ምን ይለኛል? በህይወቴ አጠፋለሁ፣ ሁላችንም አጥፊዎች ነን። ግን ይሄ ሶሻል ሚዲያ ላይ የሚለቀቅ ነገር አላህ ፊት ብቀርብ ሱብሓነሁ ወተዓላ ለእኔ ይመሰክራል ወይስ ይመሰክርልኛል ብዬ ነው በጣም ተጠንቅቄ የምሰራው። የሰራኋቸው ቪዲዮዎች በሙሉ አሉ። ያ ደግሞ ያ ከባድ ስራ በእኛ ላይ በእኔ ላይ የተሰራ እያለ አቅልሎ መጥቶ ከዛ ጋር እኩል ተደርጎ ይቅርታ ይጠይቅ ይህ ሰው፣ ይሄ ፌር አይደለም። ከእንደገና ደግሞ ኸጥ አለ፣ ቀይ መስመር ኩፍር ውስጥ ይከታል። የሚናገሩት ንግግር ስለማያውቁት ነው፣ ሽርክ ውስጥ ስለሚከት። አላህ ይጠብቀኝ ሱብሓነሁ ወተዓላ። እናንተ ጋር የመጣሁት አንድ ዱአ እንድታደርጉልኝ ነው፣ ሶብሩን አላሁ ተዓላ እንዲሰጠኝ። ምክንያቱም በጣም ብዙ ነገሮች እየተወረወሩ ነው ያሉት። ያ ደግሞ እኔ ወጥቼ ከተናገርኩ እነሱም እንደሚያደርጉት አይነት መልስ ከሰጠሁ ነገር አይበርድም። እኔ ዲነል እስላም ያስተማረኝ መቻልን ነው። የምችለው መንገድ አለኝ። ዲፌንድ ደግሞ ዲኔንም ራሴንም ማድረግ እንዳለብኝ ዲን ይነግረኛል። ዘመቻ ቢወጣ ማንም ሰው ዘመቻ ቢወጣ አላሁ ረቡል ዒዛ ጅንም የሰው ልጅም አንድ ላይ ተሰብስቦ ለአጥፋ ቢል ማጥፋት አይችልም አለ የኛ ጌታ ሱብሓነል ኻሊቅ። መልካም ነገር ልስጥህ ቢል መስጠት አይችልም። ይሄንን ነው የማመልከው ሱብሓነሁ ወተዓላ። ስለዚህ ዱዓ አርጉልኝ፣ እናንተ ዱዓ አርጉልኝ፣ ዱዓ አርጉልኝ። እኔ እዚህ ሶሻል ሚዲያ ላይ መጥቼ አንድ ቀን እነሱ ከሚሉት ጋር የሚጻረን ነው። እኛ ስለ ፎሎ ስለ ሰብስክራይብ ስለምን አይደለም የምንናገረው፣ ስንናገር ስለ አላሁ ተዓላ ነው የምንናገረው። እነሱ የራሳቸው አካሄድ አላቸው፣ አመለካከት አላቸው። እኛ ደግሞ የራሳችን አመለካከት አለን። የሻሃዳ እህት ወንድሞች፣ ወላሂ ለዓዚም ወላሂ ለዓዚም አስደሰታችሁ፣ አስደሰታችሁ። ምንም ወንጀል ቢኖርብን፣ ምንም ከአላህ ስብሓነሁ ወተዓላ ብንርቅ፣ ምንም ከጌታችን መንገድ ብንርቅ ብናጠፋ፣ ዲን አልእስላም ሲነካ አብራችሁ ይቆማችሁ በሙሉ አላህዬ ስብሓነሁ ወተዓላ ይህንን ቆጥሮላችሁ ዱንያ ወል አኺራ ከክፉ ሁሉ ይጠብቃችሁ፣ ከክፉ ሁሉ ይጠብቃችሁ። ፌስቡክ ላይ የመጣሁትና ይህንን ማስተላለፍ የፈለኩት እኔ ስለዚያን ነገር መጥቼ አውርቼ አላቅም። ፌስቡክ ላይ ታቁኝ ያላችሁ ለምን እዛ ቲክቶክ ላይ ስለሆነ ያለው ይሄ ጉዳይ ማለት ነው። እዚህ ጋር መጥቼ ማውራት አልፈለኩም፣ ግን ኦልሬዲ እዚህም ውስጥ ገብቷል፣ ተበትኗል። ቪዲዮዎቼ በየቦታው ማለት ነው። አምሶ እኔ እማፍር ሰው አይደለሁ፣ በተናገርኩት ንግግር ማለት ነው እምደጋግመው ነው። ከአላህ ውጪ ሱብሓነሁ ወተዓላ ማንኛውም ነገር የመጥቀም የመጉዳት ኃይል የለውም። ይሄ ነው እስልምና የማምነው እኔ። ይሄ ደግሞ አያሳፍረኝም፣ እንደውም እደሰትበታለሁ፣ እንደውም የበለጠ ማለት ነው። ስለዚህ በማይሆን መንገድ እየሄዳችሁ አሁንም እየጻፋችሁ የማይሆን ንግግር የምትናገሩ ሰዎች ለራሳችሁ ስትሉ ለራሳችሁ ስትሉ አገራችን ብዙ ችግር አለባት፣ አገራችን ብዙ ችግር አለባት። አንድ ነገር ማወቅ ያለብን ማለት ነው ማወቅ ያለብን ሃይማኖት ማለት ቀላል ነገር አይደለም። ዲነል እስላም ማለት ለእኛም ቀላል ነገር አይደለም፣ ለሌሎቹም ለራሳቸው እምነታቸው ቀላል ነገር አይደለም። አንድ ሰው በዚህ አላምንም በእኔ ዘንድ እነዚህ ስልጣን የላቸውም ብሎ መናገሩ ሃይማኖቴን አንቋሸሸ ከሚሉ ከሆነ በየቀኑ ነው የምለው፣ ስልጣን ያለው አላሁ ረቡል ዒዛ ነው፣ አዳኝ አላሁ ረቡል ዒዛ ነው፣ ገዳይ አላሁ ረቡል ዒዛ ነው። ማንም ምንም እዚች ዱንያም ላይ አኺራም ላይ ስልጣን ያለው የለም ከአላህ ሱብሓነሁ ወተዓላ ውጭ። ይሄ የምደጋግመው ነው። እኔ በዚህ አላፍርም። ለማሸማቀቅ በእንደዚህ በእንደዛ ፎቶ መዘቅዘቅ ምናምን አይደለም። የፈለጋችሁትን ብሎድ አርጋችሁ እዚህ ግንባሬ ላይ አርጋችሁ ይሄ ስህተት እኔ ተናገርሽው ይቅርታ ጠይቂ ብትሉ እንደዚህ ተኩሳችሁ በሉኝ ነው የምለው።
የመጨረሻ ንግግሬ ነው። ምክንያቱም ብዙ ሜሴጆች እየደረሱኝ ስለሆነ ነው እዚህ ጋር መጥቼ ስለዚህ ጉዳይ ማወራው ማለት ነው። እናንተም ስላያችሁት ነው ቪዲዮዎቹ እንምላችሁ። የመጨረሻ ለሌላ ሃይማኖትም ተከታዮች ወገኖች ሃይማኖታቸውን አከብርላችኋለሁ። አዎ መስቀልን አከብርላችኋለሁ። አዎ ታቦትን አከብርላችኋለሁ። አዎ ማክበርና ማመን በጣም የተለያዩ ነገሮች ናቸው። ማክበርና ማመን በጣም የተለያዩ ናቸው። ግን አሁን ለተናገርሽው ንግግር ወጣ እያሉ ያሉት እኔ ረሱሌ ተሰደበው ሰለላሁ ተዓላ ዐለይሂ ወሰለም የኔ መዘቅዘቅ የኔ መሰደብ በየቦታው ላይ ችግር የለም ችግር የለም የፈለጉትን ያርጉ ይሄ አይደለም ሐቢቢ ሰለላሁ ተዓላ ዐለይሂ ወሰለም ከእኔ ከተናገርኩት ጋር ለኔ መልስ ይሰጠኛል ከኔ ጋር ከሆነ ችግሩ ማለት ነው። ያ ሆኖ ሳለ ግን አሁን እየተሰበሰቡ በየቦታው እሷም ይቅርታ ትጠይቃለች እቺ ልጅቷ በምን እንደምትታወቅ ሁላችንም እናውቃለን። እያንዳንዱ ቪዲዮ አለኝ ከአፏ የሚወጣው ንግግሮች ብልግና አንድ የሃይማኖት ወይ ንጽጽር ትስራ ምንም ትስራ ከሃይማኖት አስተማሪ አንድ አያገኙብኝም። እኔ ብልግና ስድብ ቀርቶ አደብ የሌለው ንግግር ላይቬም ላይ ቲክቶክም ላይ እዚህም ላይ አይገኝብኝም። አልሐምዱሊላህ ለአላህ የምስጋና ይገባው። እኔ ጎዶሎ ነኝ፣ ግን ጥራት ይገባው። ጌታዬ ሽፍን እያረገ ጥብቅ እያረገኝ ስለሆነ ነው እንጂ እኔ አጥፊና ተሳሳሽ ነኝ እንደ ሁሉ ሶ ያንን ከዚህ ጋር ኢኳል አድርጎ ወጣ አሲያ ይቅርታ ትጠይቅ የሚባለው የህልም እንጀራ መሆኑን ሁላችሁም የሸሃዳ እህት ወንድሞችም የሌላ ሃይማኖት ተከታዮችም ይሄንን እንድነግራችሁ ፈልጋለሁ። ይሄ የህልም እንጀራ ነው። ይቅርታ ትጠይቅ ማለት በአጭሩ ሲተረጎ ምን ማለት እንደሆነ ልንገራችሁ። እነዚህ ስልጣን የላቸውም ያልኳቸውን ስልጣን አላቸው ብዬ መሰከርኩ ማለት ነው በተቃራኒው معاذ الله ولعاذ بالله تعالى الا درغو ይሄ ደግሞ ትልቅ ሽርክ ነው። ስለዚህ አይደለም እየተሰበሰባችሁ ይሄን ታርግ ይቅርታ ተጠይቅ አይደለም ፊለፊት የመጣችሁ እየዛታችሁም ያላችሁ አላችሁ። መዛት ራሱ በህግ ያስጠይቃል። ፊለፊት የመጣችሁ ብሎድ ይዛችሁ እንደዚህ አሲያ ይሄ ያልሽው ስህተት ነው ይቅርታ ጠይቂ ብትሉ በሉኝ ነው ማለት ባጭ ይሄ ነው። ይሄን እንድታቁ ፈልጋለሁ። ይሄንን አውቃችሁ ካላችሁበት ነገር ወጣችሁ በትክክለኛው መንገድ ተሂዶ እቺ ልጅ ህዝበ ሙስሊምን ያደማች ልጅ ናት። ያንን ተነስቶ ይቅርታ መጠየቁ ኸይር ነው ለሷ። እኔ ለእናንተ ስልጣን የለውም አላልኩም፣ ያልኩት ለራሴ ስልጣን የለውም ነው። እኔ አላምንበትም። ለእኔ ስልጣን የለውም ማለት ደግሞ ዛሬም ነገም የምደጋግመው ነገር ነው። እሺ እህቶቼ ወንድሞቼ ለአላህ ብላችሁ ሱብሃነሁ ወተዓላ በዱዓችሁ አስቡኝ ብላችሁ ሶብሩን እንዲሰጠኝ ሌላ ነገር አለ። ሌላ ነገር እኔ በህይወቴ ድሬዳዋ ነው ተወልጄ ያደኩት። አላህን ሱብሃነሁ ወተዓላ እንዴት መፍራት እንዳለብኝ ነው አባቴ አስተምሮ ያሳደገኝ። እድሜና ጤና ይስጠው። አልሐምዱሊላሂ ረቢል ዓለሚን። የሰው ልጅ አላህን ካልፈራ ነው ሰውን የሚፈራ። ሱብሃነሁ ወተዓላን ጌታችንን ካልፈራ ሰውን የሚፈራ ሰው ደግሞ አላህን አይፈራም። ዲን ደግሞ ይሄ በፎሎወር በሰብስክራይብ ይሄ ምናምን ይሄ ሱ ኢመንት የሆነ የወረደ ነገር ነው። እንደዛ እያላችሁ ቪዲዮ የሰራችሁ ሰዎች ስላላችሁ ነው ይሄንን ማን መለስ የምፈልገው። ስለዚህ ባላችሁበት እህቶች ወንድሞች፣ አላህ የኔ ጌታ ለዲናችሁ የፈለገ በህይወታችሁ በኑሯችሁ ደካማን ብትሆኑ በዲናችሁ ደካማን ብትሆኑ ግን ለላ ኢላሃ ኢላላህ የቆማችሁ እህት ወንድሞቼ በሙሉ አላህ የሚዛን ሐሰናታችሁ ላይ በረህመቱ ያስቀምጥላችሁ። ዲናችን አደብ አስተምሮናል። ዲናችንን እንዴት ዲፌንድ ማድረግ እንዳለብን አስተምሮናል። ሳንነካ እንዳንጮህ ዲናችን ነግሮናል። የሰውን ሃይማኖት እንድናከብር ነግሮናል። ሰውን በሰውነቱ እንድናከብር ነግሮናል። ግን አልፎ ተርፎ ቀይ መስመር ሲነካ ደግሞ ቁጭ ብላችሁ እዩ አልተባለም። በአግባቡ መልስ መስጠት እንዳለብን እስከ ምን ድረስ እስከ ራስ እስከ መሞት ድረስ ያደርሳል። አላህ ይጠብቀን ሱብሃነሁ ወተዓላ። አገራችን የሁላችንም ናት፣ ዲናችን ደግሞ የግላችን ነው። ለአገር ሰላም ሲባል ሁላችንም ባለንበት ሰላምን እንስበክ፣ ሰላምን እንናገር። ሃይማኖት የግል ነው፣ አገር የጋራ ነው። እህቶች ወንድሞች ጀዛአኩም አላሁ ኸይር።
በዱዓችሁ አትርሱ። አላሁ ተዓላ ሶብሩን እንዲሰጠኝ ኢንሻአላሁ ተዓላ። ወይ ኸሚስ ዳዕዋዬን መጥቼ እዚህ ላይ እንነጋገራለን፣ እጀምረዋለሁ። እሺ፣ ለአላህ ብዬ ወዳችኋለሁ። አላህዬ በረሕመቱ በእዝነቱ በቸርነቱ ከወደዳቸው ባሮቹ ይመዝግበን። ይችን መቀመጣችንን ጌታችን ስብሓነል ኻሊቅ